በምስራቅ አፍሪካ ሀገራት በቢዝነስ ስልጠናዎችና የማማከር አገልግሎት በመስጠት ከሚታወቀው ኢንኮሞኮ ጋር የስራና ክህሎት ሚኒስቴር በጋራ ለመስራት ስምምነት ላይ ደርሰዋል። የቢዝነስ አማካሪና የኢንቨስትመንት ተቋም የሆነው ኢንኮሞኮ ስደተኞች ላይ ትኩረቱን አድርጎ የሚሰራ መንግስት ያሉነ ተቋም ነው። ኢንኮሞኮ እስከ 2030 በሚቆየውና በ8 ሀገራት በተግባር ላይ በሚያውለው የጥቃቅንና ማይክሮ ኢንተርፕራይዞችን ለማገዝ በአዲሱ ስትራቴጂ በ21 ቢሊዮን ብር ኢንቨስት ያደርጋል። ተቋሙ ባለፉት 10 ዓመታት በኢትዮጵያና ሩዋንዳ ከ41000 በላይ ስራ ፈጣሪዎችን እንዳገዘ ገልጿል። በኢትዮጵያ ጅግጅጋና ሶሳ ከተሞች ላይ እየሰራ የሚገኘው ኢንኮሞኮ በሁለቱ ከተሞች ከ600 የሚሆኑ ሰራት ስደተኞችን አሰልጥኖ ወደ ስራ እንዲገቡ ማድረጋቸውም ተገልጿል። We have been working with about 300 micro and small businesses in Jijiga. በጅጅጋ ከተማ 300 እንዲሁ ባሶሳ ከተማ በተመሳሳይ ከ300 ጥቃቅና አነስተኛ ኢንተርፕራይዞች ጋር በጋራ እየሰራን ነው። እነዚህ ኢንተርፕራይዞች ገበያው ላይ ተወዳዳሪ ለመሆን የሚያደርጉትን ጥረት እንዲሁ ይህን ጥረት በመደገፍ የዚህን እንቅስቃሴ አካል በመሆናችን እንኮራለን። In these communities and we feel very honored to be part of it. ኢንኮሞኮ በኢትዮጵያ 150000 የጥቃቅንና ማይክሮ ኢንተርፕራይዞችን ሊያግዝ የሚያስችል ስትራቴጂ ዙሪያ ላይ ነው ከስራና ክህሎት ሚኒስቴር ጋር ውይይት ያደረገው። የስራና ክህሎት ሚኒስቴር ዴኤታ አቶ ንጉሱ ጥላሁን ይህንን ገልጸዋል። አያይዘውም በዚህ ፕሮጀክት ውስጥ ከስደተኞች ባለፈ ስደተኞች የሚኖሩበት አካባቢ ያለው ማህበረሰብ ተጠቃሚ ማድረግ በሚቻልበት ዙሪያ ላይ ከስምምነት መድረሳቸውንም ተናግረዋል። በድርጅቱና በሚኒስትር መስሪያ ቤታችን መካከል ያለው ትስስር በአጠቃላይ የሚያተኩረው ከስደተኞችን ብቻ ሳይሆን ስደተኞች በሚኖሩባቸው አካባቢ ያሉትን ህብረተሰብ ያለውን የህብረተሰብ ህይወት ሊለውጥ የሚችል በስደተኛውና ከስደት በስደተኞች በሚኖሩባቸው አካባቢዎች ወይም ደግሞ ተቀባይ አካባቢ ወይም ሆስት ኮሚኒቲ የሚባለውን ህብረተሰብም በመደገፍና ተሳስሮና ተቀናጅቶ ወደ መደበኛ ህይወት መመለስ የሚችልበት ሁኔታ ላይ በትብብር መስራት ነው።